በሀገራችን ባህል ታሪክ ቅርስና የተፈጥሮ መስህብ አምሮብን ወደ እናንተ ልንደርስ በማማር በሀገር ፕሮግራማችን በሀገራችን ደቡብ ምዕራብ አቅጣጫ ተጉዘን ሁኖ በደሌ ዞን በደሌ ከተማ ላይ እንዲህ ሞቅ ደመቅ ባለ ሁኔታ ህብረተሰቡ ተቀብሎን ተገኝተናል። አዎ ማማር በሀገር መሰናዷችን ለዛሬ ዝግጅት የምናደርገው በቡኖ በደሌ ዞንና አካባቢው ላይ በበደሌ ከተማ ውስጥ የተንቀሳቀስን ዞር ዞር ያለን ለእናንተ ለተመልካቾቻችን በጣም ብዙ የዘነቅናቸው ጉዳዮች አሉን። እንግዲህ ከባህሉም ከታሪኩም ከተፈጥሮ መስህቡም ለእናንተ ልናስጎበኛችሁ ወደናል። በደሌ ከተማ ላይ አሁን የምንገኝበት አደባባይ ደግሞ ፊሪሳ አባ ወጋ የተባለ የሚጠራው አደባባይ ላይ እንገኛለን። መነሻችንን እዚህ እናድርግ እንጂ ብዙ ቦታዎች እንደርሳለን። እንግዲህ ስለቆምንበት አደባባይም እናንሳ ካልን ደግሞ እኚህ አባት ወይም ደግሞ እኚህ ጀግና ፊሪሳ አባ ወጋ የተባሉት ማለት ነው በኢትዮጵያና በጣሊያን ጦርነት ጊዜ ጣሊያን ሀገራችንን በወረረችበት ሰዓት ላይ ከተዋጉ ጀግኖች አባቶቻችን መካከል መስዋዕትነትን ከተቀበሉ አባቶቻችን መካከል አንዱ ናቸው። በየሀገሩ መቼም ጀግና እናጣማለ። አዎ እዚህ አካባቢ በተለይ አቋርጠን ስንመጣ ጅማን ጨምሮ የተለያዩ የጣሊያን ወረራ ጊዜ የተከሰቱ ማስታወሻ የምናስታውሳቸው ጉዳዮችን መኖሪያ ሰፈሮችን ጭምር እየተመለከትን ነበረ ያለፍ ነው። እዚህ ደግሞ ስንመጣ አባ ወጋን ልናነሳቸው እንችላለን። በታሪክ እንግዲህ ይህ ታሪካቸው ለትውልድ እንዲተላለፍ ሐውልት ተሰርቶላቸዋል። እዚች አካባቢ ከፍ ብሎ በጣሊያኖች አማካኝነት እንደተገደሉ ይነገራል። ለሀገራቸው ፍቅርና ክብር ሲሉና እኚህ ሰው ዛሬም ድረስ እንግዲህ ሐውልት ተሰርቶላቸው በበደሌ ከተማ መሀል መስቀለኛ መንገድ ላይ ሐውልታቸው ይገኛል። ትውልድ እየዘከራቸው እንግዲህ ከልጅ ልጅ እየተላለፈ የሚቆይ ታሪክ አካል ናቸው። ፊሪሳ አባ ወጋ ይባላሉ። በደሌ ከተማ እንግዲህ በጣም በርካታ መገለጫዎች አሏት። ከተፈጥሮ ሀብቶቿ እንግዲህ ብናነሳ እንኳን የቡናን ምርት ማንሳት እንችላለን። ማር አለ። እንዲሁም ደግሞ በጣም የሚታወቀው ጉሬዛን ማንሳት እንችላለን። በደሌ ሲባል እንግዲህ ጉሬዛ ነጭ በጥቁር የሆነውን ጉሬዛን እናስታውሳለን። እሱንም በመንገዳችን ላይ እያየነው ነበር። መንገዱም እንግዲህ እንዳየነው በጣም የወደድነው በአረንጓዴ ዛፎች የተከበበ እውነትም ተጠብቆ የቆየ አካባቢ ነው። ይህ ደግሞ እንግዲህ የኢትዮጵያ ሳምባ እዚህ ነው ወይ ያለው አስብሎናል። አዎ ቀዝቀዝ ባለው አየር ታጅበን ዝናብ አንዳንዴም ጣል መለስ እያደረገው ፀሐይም ወጣ እያለው ወደዚህ ከተማ ተገኝተናል። ተመልካቾቻችን የተለያዩ ዝግጅቶችን በዚህ በቡኖ በደሌ ዞር ወደ ገጠራማው አካባቢ ወደ ወረዳም ወደ ከተማውም አካባቢ ወጣ ገባ ያያልን የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። አፍረን ቡኖ የዞኑ የባህል ቡድንና ወደ ወረዳ ደግሞ ስንሄድ ደጋ የኪነት ቡድን እናገኛለን። የደጋዎቹ ደግሞ ቱባ ባህሉን ነው የሚያደርሱን። ምን ጎበኛቸው የመስህብ ቦታዎችም ጭምር በርከት ያሉ አሉ። ስለዚህ በማማር በሀገር እንደዚህ በሀገር ልብስ አምሮብን ዘንጠን ተገኝተናል። ሰላማዊ ተስፋይና ፍቅር ተጌታቸው ከእናንተ ጋር ቆይታ እናደርጋለን። ፍቅርና ሰላም ከእናንተ አይለይ እንላለን። አፍረን ቡኖ ጋር ቀደም ብለን እንሄድና ሙዚቃ ጋብዘናችሁ ተመልሰን እንገናኛለን። መልካም ጊዜ እንመኝላችኋለን። Ajapa wee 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 Ajap mare me wesha ko ye this na Canada ke we bare da da ke sanarade mare me walintane urgufna ayubeke Akatingo tatate anubeke Aweki Tamasi Ajapa Wiki Akasi Wiki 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 Ajapa Sifto bari vakate yo imatu Faya adam faya mde yo mulatu
قلبين قوبا ديشو ما فانا دورا القواريس كو قلبين سما بيرا أكلي موكيل فولي قوتو مانكي أيو هيدو دوبا داكو دوماكي በደሌ ዞን በደሌ ከተማ ላይ ነው የምንገኘው ተመልካቾቻችን ቆይታ የምናደርገው ደግሞ የዞኑ የባህል ቡድን ከሆኑት አፍረን ቡኖ የባህል የሙዚቃ ቡድን ጋር ነው እንደምትመለከቱት ደግሞ ቦታው በጣም ያማረ አረንጓዴ ነው ይሄ አካባቢ ክረምት ወራትን ብቻ ጠብቆ ሳይሆን ሁል ጊዜም በአረንጓዴ በልምላሜ የተሸፈነ ነው ለዚህ ደግሞ ምስክር መገለጫ የሚሆነው የለበስነው ልብስ ነው የአረንጓዴነት መገለጫ ነው አካባቢው በደን በሳር በልምላሜ የተሸፈነ ነው እዚህ ያማረ ቦታ ላይ ነው እንግዲህ ከአፍረን ቡኖ የ
ባህል ቡድን ጋር ቆይታ የምናደርገው። አዎ ማማር በሀገራችን ቀጥሏል። እንደዚህ አምሮብን ደምቀን ተውበን ከእናንተ ጋር ቆይታ እያደረግን እንገኛለን። እንግዲህ አፍረን ቡኖ የባህል ቡድን በዚህ ዞን ውስጥ ከተቋቋመ ይህንን አመት ነው ያስቆጠረው። አንድ አመት አካባቢ ሆኖታል። ነገር ግን ከዛ በፊት በቀበሌ ደረጃ በኪነ ጥበብ ቡድንነት ከተለያዩ ቦታዎች ተወጣጥተው ሲያገለግሉ የነበሩ ወጣቶችን የሰበሰበ ቡድን ነው። ስለዚህ ቡድን እናወራለን፣ እንዲሁም ደግሞ ሙዚቃዎችን እንገባበዛለን። 25 አባላት አሉት። የቡድኑ አባላት በውዝዋዜ በሙዚቃ ከኛ ጋር ቆይታ ያደርጋሉ። ድምቅ ያለ ማማር በሀገር ከኛ ጋር ታሳልፋላችሁ። አዎ የተለያዩ ፕሮግራሞች አሉ። እዚህ ቦታ ላይም ያው መድረክ አድርገን ያዘጋጀነው አረንጓዴ ስፍራ ነው። ከተፈጥሮ ጋር ደስ ይላል፣ በጣም ደስ ይላል። የቡድኑ አባላት ከሆኑ ወጣቶች ጋርም ቆይታ እናደርጋለን። የተለያዩ ፕሮግራሞች በየመሀሉ ወደ እናንተ እናደርሳለን። ለሚኖረን ቆይታ ከወዲሁ እናመሰግናለን። ፍቅርና ሰላም አብረናችሁ ነን። ፍቅርና ሰላም በያላችሁበት ይድረሳችሁ እንላለን። እንቀጥላለን። እውነት ነው። ሙዚቃ ተገባብዘን ተመልሰን እንገናኛለን። Go yatenga fazana ya pa kanko beta na temeka ya mari viranjane ya bari la panjane khai ya bari la panjane ya pa kanko tana ka tisade mu gura ka tisade du bati wali tibane bati wali titane khai bati wali titane bati wali tane bati wali tane khai Dorobada gurranko ya pa kanko dorobada gurranko dorobada lafka tu koi dorobada lafka tu ya pa kanko tanizo jomjomada dafka tu jomjomada dafka tu jomjomada dafka tu koi gurrana bena kore ya pa kanko gurrana bena kore tasabiye ke jana batai lo tin jode koi Badai lo tinjere ya pa kanko tesana dofta jena nyara fata ke gitu tole lala na tesawa kari lala ronda zoi Ranga de kufise nuba kanko mulize tuba kanko mulize koi Bishanku ranko dugu ya pa kanko bishanku ranko dugu yonan tali lofte ka dirsi gura lego ti yonako bata ofte koi Yonako batafte ka yonako batafte ka yonako batafte ka yonako batafte ka Beme yalavo beme yalavo beme dali go fare go ta kanjalle fo ta yalavo beme Beme yala vo beme yala vo beme lali go fare go ta kanjalle vo ta yala vo beme beme yala vo beme yala vo beme lali go fare go ta kanjalle vo ta yala vo beme purida kom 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 hey kom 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 Purida Pur Pur Purida Kom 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 Edelli Edelli amareyo Anan saya mare yo hun Okoleti mare yo hun Madalung na mare yo hun Magoleti mare yo hun Anan saya mare yo Okoleti mare yo hun Madalung na mare yo Come on, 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 come on,
አሬቡ ጎተረበ ነረቡ ሁን አሬቡ ጎተረበ አሬቡ አናንሳያ አሬቡ ወኮለቴ አሬቡ ማዳሉና አሬቡ ወኮለቴ አሬቡ አናንሳያ አሬቡ ወኮለቴ ማዳሉና ሁን ወኮለቴ አሬቡ ጎተረበ ነረቡ ሁን አሬቡ ጎተረበ አሬቡ አናንሳያ አሬቡ ወኮለቴ Madaluna are mogonete are goterebena are bhur bhurga kom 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 bhur eleli eleli amare bhur Ananta yamare yo hul Opoleti mare yo Madalugna mare yo Mogoleti mare yo hurga Ananta yamare yo Opoleti mare yo Eleleya amare yo Kom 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 Funiga Halaliga Funiga Arebu gutarebe narebu Arebu gutarebe narebu Anansaya Arebu Opolete Arebu Madalugna Mogolete arep anansaya arep mogolete arep madalugna arep mogolete arep arep gutarebe narebu arep gutarebe arep arep gutarebe narebu halale arep gutarebe arep kum kum hurga kum kum be kum kum be hurga kum kum be ገለተው ማልፋደ ማማር በሀገር መስተናዷችን እንደቀጠለ ነው። ተመልካቾቻችን እንግዲህ በሀገራችን ድንቅ ባህሎች እንዲሁም ደግሞ በውበታችን ባለባበሳችን ባኗኗራችን ጭምር የምናጌጥበት የምንቀኝበት መስተናዷችን ላይ እንገኛለን። ማማር በሀገር በፋና ቴሌቪዥን ለእናንተ ለተመልካቾቻችን እየቀረበ ይገኛል። አሁንም ቡኖ በደሌ ዞን ውስጥ ነው የምንገኘው። በደሌ ከተማ ላይ እንገኛለን። ቀደም ሲል በመግቢያችንም እየነገርናችሁ ነበር። እንግዲህ ስለ በደሌ ከተማ ስናነሳ በጣም ጥንታዊ ከተማ ናት። ያው ቀደም ሲል በኢሉባቡር ዞን ስር ነበር የምትተዳደረው። ነገር ግን ራሷን ችላ እንደ ዞን ከተቋቋመች ደግሞ 7 አመታት ተቆጥረዋል። ቡኖ በደሌ ዞን ተብሎ እንግዲህ የከተማው ምድገት እንደምናየው ህዝቡም ነቃ ነቃይ ማለት ነገር አለ። ፍቅር የኔ ደግሞ እንደምታቂው አንድ ሀገር ሲል መዞር ወዳለው ትንሽ ጣፋ ያልኩኝ ገበያ ለገበያም እየዞርኩ ነበር። ህዝቡ በጣም ደስ የሚል አቀባበል አድርጎልናል። በጣም ደስ የሚል መስተንግዶም ደስ የሚል ግብይትም አድርገናል። አዎ እንግዲህ ዞን ሆና ከተቋቋመች አጭር ጊዜ እንደመሆኑ ከተማዋ አነስተኛ ብትሆንም ግን ሞቅ ደመቅ ያለ ነው። ህብረተሰቡም እንግዲህ ነቃ ነቃ ያለ ንግዱንም እያጣጣፈም ይገኝባት ከተማ ናት። በደሌ እንግዲህ ስም ካወጣጧ ጀምሮ የራሷ የሆነ ታሪክ ያላት ጥንታዊት ከተማ ናት። ኦሮምኛ ቃል ነው በደሌ ኤሌሌ ኢነርጋጡ የሚል ቃል እንደሆነ ነው እንግዲህ የተነገረን የሰማነው። ሁለት ጎረቤታማቾች ሴቶች አንደኛዋ ቀድማ ገበያ ሄዳ ሸምታ በጊዜ ወደ ቤቷ ስትመለስ ሌላኛዋ ደግሞ ገና አመሻሽ ላይ ልትገዛዛ ስትሄድ ገስታ የተመለሰችው ምን ነው አልመሸም እንዴ በዚህ ሰዓት ወደ ገበያ ስትላት አይ ሸክላ ምጣድ እንኳን አላገኝም እንዴ የሚል መልስ ነው የሰጠቻት። በደሌ ኤሌሌ የሚለው ቃል ማለት ነው። ከዛን ጊዜ በኋላ በደሌ የሚል ስም እንዳገኘች ይነገራል። እንግዲህ እቺ ጥንታዊት ከተማ ዛሬ ላይም የተለያዩ ብሔር ብሔረሰቦች የሚኖሩባት ከተማ ሆና እያገለገለች ነው የምትገኘው። ህብረተሰቡም በጣም ፍቅር የሆነ ነው። እኛም ስንመጣ በፍቅር በደስታ ነው የተቀበለን። እኛም ደስ ብሎናል። በቆይታችን
ጥሩ ጊዜ ያሳለፈን እንደሆነ ተስፋ እናደርጋለን። እንግዲህ ተመልካቾቻችን ቆይታችን ቀጥሏል። ማማር በሀገር ላይ እንገኛለን። ያው እንደምንታወቀው እንግዲህ አንድ ማህበረሰብ ወይም ደግሞ አንድ ከተማ ነዋሪ የሚሆን የቀበሌም ነዋሪ ይሁን በሚኖርበት ጊዜ የራሱ የሆነ መገለጫዎች አሉት። ባህላዊ አልባሳት፣ ባህላዊ ምግቦች እንዲሁም ደግሞ የተለያዩ ባህልን፣ አኗኗርን፣ ታሪክን የሚዘክሩ ነገሮች አሏቸው። ከነዛ መካከል እንግዲህ ከዚህ ከበደሌ ከተማ ትንሽ ራቅ ብሎ ወደሚገኝ አንድ ቀበሌ እንወስዳችሁና ቱላቢያን የባህላዊ የዳኝነትና የአስተዳደር ስነ ስርዓት እናሳያችኋለን። ለእናንተ ለተመልካቾቻችን ይህንን ባህል እናስተዋውቃችኋለን። ባልደረባችን ውብ አለም ተስፋ ያዘጋጅቶልናል። አዎ ጥሩ። እንግዲህ ፍቅርና ሰላም አብረናችሁ ነው የምንገኘው። እናንተን በያላችሁበት ፍቅርና ሰላም ከእናንተ ጋር ይሁን እንላለን። ፕሮግራማችን ይቀጥላል። አብራችሁን ሁኑ በድጋሜ። ሰላም ጠና ይስጥልን የተወደዳችሁ ተመልካቾቻችን። ፋና ቴሌቪዥን ላይ ማማር በሀገር ፕሮግራማችን አሁንም እንደቀጠለ ነው። አብራችሁን ስለሆናችሁ እጅግ በጣም አድርገን እናመሰግናለን። አሁን የምንገኘው በኦሮሚያ ክልል ቡኖ በደሌ ዞን ዳቦ ወረዳ ዳኤ ቀበሌ ቂልጡ ቡፈታ ጎጥ ውስጥ ነው። በዚህ በዳኤ ቀበሌ ቂልጡ ቡፈታ ጎጥ ውስጥ ቱላ ቢያ የሚባል የባህላዊ ያስተዳደር ስርዓት ይካሄዳል። ይሄ ባህላዊ ያስተዳደር ስርዓት እንግዲህ ማህበረሰቡ የራሱን ችግር የሚፈታበት፣ ግጭት ሲፈጠር ግጭት የሚፈታበት፣ ጠንካራ የስራ ባህል እንዲፈጠር የሚያደርግበት፣ ኑሮውን የተሻለ ህይወቱን የተሻለ አድርጎ እንዲመራ በብዛት የሚጠቀምበት ባህላዊ ስርዓት ነው። ቱላ ቢያ ሸንጎው ዛሬ ተሰብስቧል። የተሰበሰበበት ምክንያት ደግሞ አንዱ የቀበሌ ኗሪ አርሶ አደር ፈይሳ በቀለ ይባላል ችግር ፈጥሯል፣ በደል አድርሷል በሚል ክስ ስለተመሰረተ ነው። ይህንን ክስ ሸንጎው ሊመለከት ዛሬ በምትመለከቱት መልኩ ተሰብስበዋል። ስለዚህ አጠቃላይ የፍርድ ሂደቱ ምን ይመስላል፣ ባህላዊ አስተዳደር ስርዓቱ ቱላ ቢያ አብረን እንመለከተዋለን። አብራችሁን ስለሆናችሁ እናመሰግናለን። ዳሪኑ አከከኛት አከዳይ ቅልጡ ትቡለ ጀዴ ጎርሰከኒ ኔፊ ዋነ ከዚ አደበ ከዚ ትንጀኔ ዳሩን ቀበሌ እንደ ዳይ ቅልጡ የህዝቡን ሰላም እንጠብቃለን ብለው ከኛ ምክር ወስደው የሰራነውን ስራ አይተው እየተገበሩ ነው። የኛን አርያነት በመውሰድ ህዝቡን እያስተዳደሩ ነው። የደሲ ቱላ ጎደቴ ራኪነሳ ባሊነሳ ቢየው ኤጋጅራ ቱላን ኩንገሩ አከገሬሳት ማልቱ ገሬ ኬኬ ሰረኮጅራ ማነት ረኮ ቀብዱ ጀዴ የሮ የሮት አካ ጡጤቲን ቆረኖ የሮ የሮት ገጌስ የቱላ ባህል ያሉትን ጉዳዮች ለምሳሌ ምን ችግር አለ ብሎ በየጊዜው ገመግማ የትኛው ቡድን ውስጥ ነው ችግር ያለው፣ ከዚያ ውስጥ የትኛው ጎረቤት ችግር እንዳለም ይመረመራል። ችግር ሲፈጠር በቱላ ህግ ምንም ወጪ ሳያወጡ በአካል መጥተው ችግራቸውን ይገልጻሉ። ከሳሽም ተከሳሽም ይቀርባሉ። በዚያው መሰረት እንግዲህ የሚቀጣውን በመቅጣት ያለ ቅጣት የሚታረቁትን በማስታረቅ ውጣ ውረድ እንዲሁም ከወጪም በማዳን አስታርቀን አዋደን እየመለስን አራስኔ ወልጃለች ጭዝኔ ከንገሻ ጅሩ ዳይችሁ ቱላ ቢያ ማለት በቀብር ስነ ስርዓት ጊዜ በአጥፍቶ በአካባቢያችን ውስጥ የሚገኙ በአባላት ውስጥ የሚገኙ ሰዎች ጥፋት ካጠፉ ሌብነት፣ ስርቆት ማለት ጥላቻ፣ አጉል ስራ የሚሰሩ ሰዎችን ከአባላቱ ከተገኘ ወደ ሌላ ቦታ ከመውሰድ እዚሁ በቱላ ኮሚቴዎች አሉ። ሰባት ሰዎች ተመርጦ በእነሱ ፊት ይቀርቡና በደላቸውን ይገልጻሉ። ከገለጹ ወይ ካመኑ
ሁኔታቸው ለአባላቱ ተዘርዝሮ ጥፋታቸው ሁሉ ተነግሮ እሺ ካሉ በህዝቡ ፊት ለፊት ቆሞ ንሳ ገብቶ ከበደላቸው እንዲመለሱ ይደረጋል ያደርጋሉ ማለት ነው። ከዛ እምቢ ካሉ ደግሞ ቂጣጥ ተሰጣቸዋል ከበገንዘብም ይቀጣሉ ከአባላቱም ገለልተኛ ሆኖ ይቀመጣሉ እንዲቀመጡ አድማይም ይቆረጥበታል። አዳ አፊ ዱዳይት ወልብሹ ቀበቹዳ ቱላንኩን ቱላቢያ የሚያስተዳድርበት ባህልና እሴት አለ። ሰባት ኮሚቴ አባላት አሉ። ኮሚቴዎች ከህዝብ ጋር ሆነው ህግ ያወጣሉ ለህዝብ ያቀርባሉ ህዝብ ይተዳደርበታል። ሰው ሲሳሳት ወደ መስመር ይመለሳል ሰው ቢያጠፋም ቀጥተው ወደ ትክክለኛ መንገድ ያመጡበታል። በአሁኑ ጊዜ ይህ ቱላቢያ ወደ ሌሎች አካባቢዎች የተስፋፋ ነው የሚያስተምር ባህላዊ አስተዳደር ነው። ቱማን ሳኒሱን ዱዳ ገረገራ አፍከሳ ቀበጭው ዱዳ አስቀባ ሳፉስ ቀበ ቱማጀር ቱማታንሱን ካናፊዩ እቲን ወልቡሽዋ አመሞ ገረፉን ዱራት ዮኒ ድሎሜዩ ኢጆሌኒ ሞያደ ካናራፉ ደተኒ እኔ ባረጅም ታዳጊዎች ልጆች ባህሉን ያስቀጥላሉ ህዝቡን ያስተዳድራሉ። አቅም ሲያንሰኝ ህዝቡ አለ። በቱላቢያ የሚሰራ ኮሚቴ አባላት አሉት። በእነዚህም ቱላቢ ከተማ ኮሚቴን ዱካና ዱራ ጎርሰ ፉዳቴ ጅራ ፉዳቴ ኢትፎፎ ዳንዳ አንጀ ካዮኒ ኦጂኬኝ ጉያራ አካታቱላ ኬኛቲኒ የዛሬው የተሚካችን አላማ ረቲ ሙርቲ ከኑላችን ሁላችን መሰረት ክስ የተመሰረተበት ግለሰብ ላይ ውሳኔ ለመስጠት ነው። ክስ የቀረበበት ፈይሳ በቀለላቲ ከጥፋቱ አንጻር አይተን ጋሬኒ የተዋቀረ ነው። ረኮንዶ ጀቲ ረቲ ኢላለ ፊያከም ጎነላት አማጋቲ ረክኒሳ ባሌሳ ጥፋተኛ ነህ አጥፍተሃል ብለን سنጠይቅ አላጠፋውም ብሎ ካደ በጥፋቱ ልክ እኛም ቀጥተነው ነበር። ጀኔ ጋር ባና ለከይ ነው ጀኔ ጀና ነው ጀቴታ ዋና ካና ጀኔ አደባት ከነኔ አትረቲ ኦቦ ፈይሳ በቀላ ጎቻ ሳንጎደን አቶ ፈይሳ ባጠፋው ጥፋት በቱላ የእርቅና ያስተዳደር ስርዓታችን በገንዘብ እንዲሁም ከማህበራዊ ህይወት ተሳትፎ በማገድ ቀጥተነው ነበር። አሁንም ቢሆን በጥፋቱ ተጸጽቶ ከሆነ በግልጽ ህዝብ ፊት ይንገር። እኛ ደግሞ በቱላ ባህላችን መሰረት ምህረት እንዲደረግለት እናደርጋለን። ካሚዩ አደቡ እንደንደኛ ንግዱ ጅራ ሰይረቲን ብልቶ መከኛቲን እንደንደኛ እንጀለን ሜዮ ቦፈሳ አቶ ፈይሳ አሁን በተነሳው ጉዳይ ላይ ምን ሐሳብ አለ? አቲ ሜዮ መተከነት ይመዳ ወይ የከኮቲ ኩንስና ለአደብደኒ እሺ ደያሚን ጀ ዲፍሮደን ጥፋቴን ሙሉ በሙሉ አመኛለሁ። ቀጣቱንም ተቀብያለሁ። ከህብረተሰቡ ጋርም እንድትቀላቀሉኝ ጠይቃችኋለሁ። በዲኮ ሞ ኦፍተማኔራ ኩኖና ሚኩኒ በዲኮ ኦፍተናማና ጥፋቴን አመኛለሁ ብሎ በግልጽ ተናግሯል። እናንተ ምን ትላላችሁ? ምን ነው ማልጀ ደላት ኡመታ ያጫራከኒ ነው ወል ማጅናሱ ካናንዱራ አልተቆዋምኔ ጎርተከኒ ነፊ ገሽኒ ከዚህ በፊት ጠርተን መክረን ነበር። ለሁለተኛ ጊዜ አብረው ያሉ ልጆች ፈይሳ እንዳጠፋ ጽፈው ሰጡን። سنጠይቀው አዋጥፍቻለሁ እመለሳለሁ ብሎ ቃሉን ሲያጥፍ ቀጣ። ከህብረተሰቡ ጋር እንዳይናኗር አግድ ነው። ከዚህም በኋላ ማሩኝ በማለት ወደኛ መጥቶ ጥፋቱን አምኖ ሲጸጸት ቅጣቱን አነሳ ነው። አሁን መደበኛውን ስራውን ቀጥሏል እየሰራም ይገኛል። አመሞ ደብምኔ ቢያት ደብምኔ ሴራ ሰጋሻቲኒ ኦጂጋሻቲኒ ቆቲ ተሰረጅራ እቹ ነሞኒ በለሳ በለሰኒ ካነከሳቲ
بزي هست يتفو سووج راسات چون اي توبتان كتفاتات چو تمروال يتساساتم ودكت تنيا من گر تملسوال يه باهل اندها گر بي سر رابت تك امينو يميلا سوالي دور آنكون اكبي يا توتفو في خاننجر يا دكا بانكرا سرير بلسا كو كم بلسي تولا تدي عده تولاني نادبي አጥፍቼ ነው ቱላ ቀጥቶኝ ወደዚህ አመጣኝ በከፍተኛ ጥፋት ተጠርጥራል ተብዬ ቱላ ላይ ቀረብኩ ጥፋትን ታምናለህ ወይ ትክዳለህ ብለው ሲጠይቁኝ አጥፍቻለሁ አመኛለሁ ብዬ ዋስጠርቼ ድጋሚ ጥፋት ላለመስራት ቃል ገባው ለዚህም ፈርሜ ለራሴም ቃል ገብቻለሁ አሁን በመረት ወጥቻለሁ አንስ ሞት እንደው ጀደን መለተሴ ኩኖ በይር ዶዱ አከነት ያቱ አቲ ማሊገኒ አቶ ፈይሳ በማህበራዊ ጉዳዮች ላይ ተሳተፈ ለቅሶ አይደርስም በስብሰባ ላይ ይገኝ እኛ አንድ አንድ ቡድን አባላት በተደጋጋሚ ጠይቀን መክረን ሊመለስ ስላልቻለ ወደ ቱላ ቢያ ወስደናል አሁን እሱም ጥፋቱን አምኗል ለውሳኔው እናንተንም እናመሰግናለን ከጥፋቱ ተምሮ ወደ ትክክለኛው መንገድ እንዲመጣን ፈልጋለን ጉርባከና ከራት ደፈቹዳ ስለሱዳ ፉንድረት ካዮቀምና አይቱኮ አማ ኦቦ ፈይሳ ካና እንስሞ በለሳ ሳካ ሰፍተማኔ አቶ ፈይሳ ከዝቡ ያራቀው ጥፋቱ ነው አሁን ጥፋቱን አምኖ ተቀብሏል ከናንተ ውጪ ማን አለኝ በማለት ተጸጽቷል በመሆኑም ከጥፋቱ ተምሮ ነገኛ የምንጠብቀው ደረጃ ላይ እንዲደርስ ነው ፍላጎታችን ይህም ስለሆነ ነው ይቅርታ ያደረግንለት ጸጸቱን ከግንዛቤ በማስገባትና ወደኛ ትክክለኛ መንገድ ለመመለስ ፍቃደኛ ስለሆነ ምረነዋል ጣፋ ማኔራ ከናፈ ደብይሳ ሲራካምነ አማቶሮና ማትሬም ንግዱ ተርገመጅራ እደንዮፍ በሬ ዶጅሮ በሬ ሰይርኩኖ ኪንሞ አዳኒት ቲምቡልቶ መከኛ ኩኒ ተፋቱን ስላመነ የባህላችንን ኃይል ስለተረዳ የህዝቡን አንድነትና ማህበራዊ ግዴታዎች ተገንዝቦ የባህሪ ለውጥ ስላመጣ ኮሚቴው ማዕቀቡን ለማንሳት ስልጣን አለ ኦሬንታ ኤ ኢራካቴ ገሮም በተተከለ ዲቡጎቹ አፍ አንጎ ቀባን ይደን ነጋታ አመለ ቢጅራቸው እንደንደው ኢሰበለት አደባሳራ ዴቢምኔ ኢሰበለት ጎርሲኔ ሰላም ከሌላ ሀገር አትቀጥልም ያጠፋውን ገስጸን ያላጠፋውን አሰርተን አብሮ የመኖር ህግ አውጥተን እዚህ አድርሰናል እኔ አሁን 17 አመት አስተዳድራለሁ እኛ አካባቢ ችግር የለም ለብነት የለም ሰውን በመምከር ከጥፋት ወደ ልማት በመመለስ እየሰራን ሃንንጅሩ ያክንንጅሩ ካናብየ ካና ጎርሲኔ ካራቲ ዴቢሱ ዳብጂ ኢረጅራጅ ቹቡ ኖቲ ኮሬቱላኒሞ ረኮሳሰነ ኢላሌ ኮሬድ አንቴኝ መርየኔ ወንቶታ አካታ ቱላ ኬኛት ዮካን ኢቲምብልቶ መኬኛቲን አደቢ ኤትጎኔር እኛ እንደ ቱላ ኮሚቴ ያቶ ፈይሳን ጥባት አይተን ተወያይተን በቱላ ህግ መሰረት ቀጥተን ነበር የተላለፈበትን ውሳኔ ለህብረተሰቡ አቅርበን ህዝቡም ጉዳዩን በጥልቅ ማወቅ አለብን ከዚያ በኋላ የራሳችንን አቋም እንወስዳለን በዚያው መሰረት እኛ የምናውቀውን ችግር ህዝቡ ፊት እንዲናገር አደረግን ይሁን እንጂ ጥፋቱ የሚያስቀጣ ነው ተብሎ ካቶ ፈይሳ ቡድን ሲቀርብልን ኮሚቴውም እንደገና አይቶ የቅጣት ውሳኔ አስተላልፎ ለህዝቡ አቀረበ በኋላ ላይ ህዝቡ እሱ ጥፋቱን ካመነ ከተጸጸተ ላንዴና ለመጨረሻ ጊዜ በመህረት እለፉታል ኮሚቴውም ህዝቡ ያቀረበውን ሐሳብ በማክበር እንደገና አይተው መክሮበት ከማህበራዊ ጉዳዮች እንዲገለል የተደረገው እንዲሁም የገንዘቡ ቅጣት በኮሚቴዎች እንዲቆይ ተደርጎ ወደ ህዝቡ እንዲመለስ አድርገናል አማራት ኡመተት አከደበለሙ ጀኔ ነመከነ ኡመተቲ ዴብስኔራ ወንቶታ ማሶብ ንካን አይሳዋ መነ
አሁን በተነጋገርናቸው ጉዳዮች ላይ ፈይሳን ጠርተን ነገም ተመሳሳይ ጥፋት እንዳያጠፋ ቃል ወደ ማስገባት ሂደት ነው የምንሻገረው። አስፈርመን ነው የምንተማመነው። ለነገም ማስረጃና መያዣ ይሆናል። የሱን ሐሳብ እንሰማለን። ተነስተው ይንገሩን። አፋንሳርቲ ዋንጀዱ ረገፈነቱዩ ዋዳናንገላ እንገሉ ወንጀር አደባብኔ ኮሬራ አንጥሙሩኑ ወየካ ጋፈና ኦቦ ፈይዛ አቤት እሺጋ ያዳስኒ ያዳካምኔ እንደሳዩ አቶ ፈይሳ ለመተማመኛ ዋስ ይጥሩልን ቆያ ሜዋሲ ነመለመኑ ከና እሺ ዋሲንኮ ባፍራት ባፍራካም መቃሳኒ ቃዱ ከበዳ ኦቦ ፍቃዱ ከበዳ እሺ ለማት በአርማሱ አቶምሳት አርማሱ አቶምሳ አቦ ፍቃዱ እንታቱ ፊ ወቢ እሺ ለማፋ ኦቦ አርማዙ እንታቱ ፊ ወቢ ኦቦ ፈይሳቲ እንታቱ እሺ ታጋ ያዳ ስንትም ነው ቀምና እሺ ስንሲ ወሪባ ቢታ ተንኩን ራኮና መከናስ ካን ጉራን አጋቱር ተኒዳ ዋስ የሆናችሁ ሰዎች ያቶ ፈይሳን ጥፋት ታውቃላችሁ። አብረን ተነጋግረንበታል። ሰው አይጠላም፣ ስራውና ባህሪው ነው የሚጠላው። ይግለሰብ አውቀውም ይሁኑ ሳያውቁ አጥፍተው ሊሆን ይችላል። እኛ ሁሉም የኮሚቴው አባላት በተገኙበት ከጥፋቱ ስለመመለሱና ድጋሚ ጥፋት እንዳይፈጽም ቃል የምናስገባው ይሆናል። ጋፈስጥቲ እረትኑ ሙለቱ ኢሳኒን ጋፈና ሚያከሳን ሳይስቲ ሽኑ ጀረን ኦቦ ፈይሳ አቤት ጋፈ ኮሬ ዋምነ ወልት ሲኒ ቀምነቱዩ አከሲኒ ቢያት ዴብተኑፊ አካታት ሲምቦሪ ሞብያው ጅንጅራተን ያንን ታን ለአከሲን ብራን ባን ኦጂንን ታን ለአከሲን ብራን ታን ዋዳኑ ገልቱ ሽንወቱ እሺ ንፍረቱ እ ጋፈ ዋምነ ኑሩፍቱ እ ኮሚቴው ወልጋዬ ጋር ይጀዱ ሙርቲዛ በህዝቡና በኮሚቴው ሐሳብ ስለተስማማ አስፈርመን በጥፋቱ ምክንያት ከተገለለው ማህበራዊ ጉዳዮች እንዲመለስ ወደ ህዝቡም እንዲቀላቀል እናደርጋለን። ፈረሜ አከብየት ዴቢው ጎና ጀቹርኮ ነመከነ ዶት ገኑን ቀምኑ ሲሬሱ አማሌ ስለዩ ይህ ግለሰብ ከማህበራዊ ጉዳዮች እንዲታቀብ የተደረገው እሱን ለመጉዳት ሳይሆን ከጥፋቱ እንዲማርና መልካም ስራዎችን እንዲሰራ ነው። ከመስመር ወጥቻለሁ፣ ህዝቡም ጥፋቴን አይቷል፣ ወደ ቀጥተኛ መስመር እመለሳለሁ ብሎ ቃል ስለገባ ምህረት እናደርግለታለን። ይማራ ጀቹ ወርባዴ ኦቦ ፍቃዱ ከበዳ ወቢዮ ኦቦ ፈይሳ ቲዋንታ ተኒፊ ኑቲ ጉያራቲ ካኔ ኦቦ ፈይሳ ከና ገረብያት ዴብሱዳፍ ወሊ ገለራ ኮሬ ወጅን ዋንታየፊ ኢሳኒሞ አደብሳኒ ከደጋኑት ኡቱኑ ዋምተኒ ጋሩማ ቀባ ኢሲኒሲሞ አደብሳ ኡቱ ደገሰኒ ጋሩማ ቀባ ቹድ ከናፉ አደብይ ጉያራቲ ከኒኔ ኢሳንሲኒፍ ዋንታየፊ ጠገፈዳፊ ኦቦርማሱን ስትዲያዳ ኦቦፈይሳዋ መዳቲ ኦቦፈይሳው እሺ እጋ ያደሙርቲ ደንጎረከይረቲ ጥፋትን አምናል። ከዚህ በኋላ ድጋሜ ጥፋት ማየት መስማትም አንፈልግም። ድጋሜ ጥፋት አትሰራም ብለን ነው ዋስ ሆኖልኝ ስትለን የተቀበልን። ኮሚቴውና ህዝቡ ያስተላለፈውን ውሳኔ ተቀበለ ከህዝቡ ጋር በሰላም እንድትኖር እንፈልጋለን። ከአንዴም ሁለቴ በጥፋት ሪከርድ ተይዞብሃል፣ ተቀጣሃል። ከዚህ በኋላ ስምህ በጥፋት እንደማይነሳ ቃል ገባለን። ሰገን ሞገረፉላ ተከት እንደብል ዋዳኑ ጋር
نموتنا أنو وجنس إنجراتني وريكي وري أنينغاتني دبونا ما نكني كابابي هو برد سبجار منورات شلم كابتوشي كليلو سوشجار أي كلاك دبو لاي أتجن تبيه تجلر بمجال لي بتأم تسأس شلو أهون جن هيس تكبية كبرد سبجار لما كلاك المرات هجن شلو اتدبي إن كان لين الرافع كينيا كفرته إبسا قديرا بريسا تمنيرا وابيو أمتيرا تسأس شلو شجرين أو كوالو لهزبو كت على لو سلالة بمرت النلفون يميلو أكن يوم متاو جنين جرات كرهول راتي تاس سكام نجرا يا دهرا ده ከዚህ በኋላ ካጠፋ ዋሶቹ ተጠያቂ ናቸው። በጥፋቱ እስካሁን ከማህበረሰቡ ተገልሎ የቆየው ወደ መደበኛ ማህበራዊ ጉዳዮቹ እንዲመለስ ምረናዋል። እንደማንኛውም ሰው ያለ መሳቀቅ ማህበራዊ መስተጋብሩን ያከናውናል። ከዚህ በኋላ ኮሚቴው ወደ ጥፋቱ እንዳይመለስ ቃል በገቡት መሰረት ሁለቱን ዋሶቹንና አቶ ፈይሳን አስፈርሟል። ቃላቸውን ካጠፉ በቱላቢያ የተደነገጉ 23 ነጥቦች በእነሱ ላይ ተፈጻሚ እንደሚሆን በማስጠንቀቅ ነው። ዋሶቹ ግለሰቡን እንዲመክሩት አጽንኦት ተሰጥቷል። ገራ ኦጂኒ ሶማስ ገራ ከሚንዩ ገራ ወልገብያስ ጋቤራ ጎቻሲኒ ካናንዱረ በዲኬራ ዴቢጅተኒ በከነቱርስተኒ በጥፋቴ ምክንያት ከማበራይ ጉዳዮች በመገለሌ ተጸጽቻለሁ። አሁን ደግሞ በመህረት ስላለፋችሁኝና ወደ መደበኛ ማህበራዊ መስተጋብር ስለመለሳችሁኝ አመሰግናለሁ። ከዚህ በኋላ ወደ ጥፋቴ ከተመለስኩ ቃል በገባሁት መሰረት እቀጣለሁ። ዋዳስኒ ገሌን ዋዳሰናን ነቀጣ አንጀዳ يوني ركّو غرف ولاتي هوم غريج ركيسات ولاج ركيسات بيج كذي بوهالا كوميتي ودت افاتون دايما لس قال بغبوت مسارت هلتون واسوچنا آتو فييسان اسفرموال قالا چون كات افو بطولا بيا يتدنگ گگو حاسوست نتبوچ بسولا يتفز امين دميوم بماست انققنو واسوچو گلسابون ديما كروتا اسنو تسطوال سيريتو ما تولا كينيا قبطولين ديب دمي سدي اکن تراوتو ነቱ ታሴ ፈድ ኢኮት እንጀረ ኑፈ መለተይ ባዬ ባኩም ታላሳነ ራከይ ካነ ባኩም ታላነ ራካሜ ቱሪ የም ባዬ ባነ ራከይ አሁን የኩንታል ሸክም ከላይ ላይ እንደወረደ ነው የሚሰማኝ። እግሬም እንደልቡ መንቀሳቀስ ጀምሯል። በጥፋቴም ተጸጽቼ ወደ ህዝቡ ተመልሻለሁ። ቱላቢያ በጣም ጥሩ ነው። አይዳምቢ ቱላቢያ ኩኒ ባየ ጥሩ ረንጀረን አጠፊው ሰውዬ ተመልሶ ንሳ ገብቶ አጠፍቻለሁ ይሄንን ህዝብን ጎረቤቴን ሰፈሬን በድያለሁ ብሎ ካመነ እንደገና ኮሚቴው ተቀምጦ ያ ማይቀቡን ያነሳል። ቂጣጡንም ብሩንም ሁሉ መልሶለት ለወደፊቱ ደግሞ ወደ ቀጥታ መዝመር ወደ ህዝቡ ውስጥ ደም ተመልሶ ከህዝቡ ጋር ተባብሮ እንዲኖር ከለብነት ከሽፍትነት ከልዩ ልዩ አጥፊዎች ተመልሶ ከህዝቡ ጋር ተቀላቅሎ በደና እንዲሰራ ይመከራል። ወደ ሌላ ወደ ቀበሌ ወደ ወረዳ ወደ ፍርድ ቤት ከመቅረብ እዚው በውስጥ ደምባቸው መሰረት እዚው ይቀጣል። አመትውላንኩኒ አባር መገኛኒ አረገኛን ፈስሪር መሳ አመሩጋ ካንታው ቱማቢይ ቱማቴም ባሌ ሲቱን ሲንጅርቲ የቱላቢያ አባባቶቻችንና በእናቶቻችን የመጣ ነው። ህብረተሰብ ውስጥ መልካም ያልሆነ ስራ የሚሰሩ አሉ፣ የሚያጠፉ አሉ። ያጠፉትን ቀጥተን የተሳሳተውን መከረን መልሳለን። ከቅጣቱ በተገኘው ገንዘብ የልማት ስራዎችን ለምሳሌ ትምህርት ቤት ሰርተንበታል። በዚህ ባህል ህዝቡን ያስተዳድረው ነው። ሴረብልቶም አዳ ባውሮሞቲን ካና ሙርቴ ፈኔ ቢይ ቢየቡሻ ዲራቾ ኮቲ ባይውልፋታ አነመራ ደባ ንጅራቾን ከሰው ተለይቶ መኖር በጣም ከባድ ነው። ሰላምታ እንኳን ለመስጠት ሰው ሸሸኝ። የኛ ማሳ ውስጥ እንዳታልፍ ተብዬ መንገድም ተከለከልኩ። እንደዚሁም ውሃ እንዳላገኝ ተደረው። ይቅጣት ሰው ወንጀልን እንዳይደፍር ያደርጋል። ሌሎችም ከኔ እንዲማሩ ሱራን አከበላልፈቱ እንጀደን ቱማሳነ ከሰት አደብ ይጅረቾ አደብ ይወጅራቴ አደብ እንሱንም ቃርሺ ቃርሺ ቀበጩ
بتولابي يا حق مسارت قطعت هلا قطعتو جنزبني جمرال بهزبو يتكمتو وساني وچالو يتولا كوميتيم اندازيهو تفاتا نياسي قطع كقطعتو يمي جنيون جنزب يلمات سران سراب بتالن لمسالي اهون يمي تايون بكرة بورو تمرتبيت كقطعت بتغنيو ولد تكفلنا عند بيرو سرطان بتال كقطعتو بتغنيو بر ليلة منوريا يمن مهران بيتم سرطان مانسانا فكاتو لي مانجرين يالي إجاري رايتو የተወደዳችሁ ተመልካቾቻችን ፋና ቴሌቪዥን ላይ ማማር በሀገር ፕሮግራማችን እንደቀጠለ ነው አብራችሁን ስለሆናችሁ የተከታተላችሁን ስለሆነ እጅግ በጣም አድርገን እናመሰግናለን በኦሮሚያ ክልል ቡኖ በደሌ ዞን ዳቦ ወረዳ ዳኤ ቀበሌ ቅልጡ ውፈታ ጎጥ ነው የምንገኘው የቱላቢያ ወይም የባህላዊ አስተዳደር ስርዓት ሸንጎን እየተመለከትን ነው አብረን ቆይታ ያደረግነው ባያችሁት መልኩ እንግዲህ ይሄ ማህበረሰብ የራሱን ባህል የሚጠብቅበት የራሱን ሰላምና ጸጥታ አጥብቆ የሚይዝበት ባህላዊ ስርዓት ነው ቱላቢያ በአርሶ አደር ፈይሳ በቀለ ላይ ሸንጎ መክሮ ዘክሮ ግራቀኙን ተመልክቶ ውሳኔ አስተላልፏል ፍርዱ እጅግ በጣም ከባድ የሚባል ነው ከብቶቹን ከማንኛውም የማህበረሰቡ ከብቶች ጋር እንዳያገናኝ በሁሉም ማህበራዊ ጉዳዮች ላይ ምንም አይነት ግንኙነት እንዳይኖረው ተገልሎ ለብቻው እንዲኖር ተፈርዶበታል እሱን ፍርድ እሱን ቅጣትም በሚገባ ጨርሶ እንደገና አቤቱታ ጠይቆ ሸንጎው ድጋሜ ተሰብስቦ ውሳኔ አስተላልፏል ይሄም ደግሞ የይቅርታ የምህረት ውሳኔ ነው ያስተላለፈው አርሶ አደር ፈይሳ በቀለ አሁን በሰላም እንደ ድሮው ከማህበረሰቡ ጋር በፍቅር በሰላም ኑሮውን ቀጥሏል ማለት ነው እንግዲህ ትልቁ የቱላቢያ ወይም የባህላዊ አስተዳደር ስርዓት ዋና የሚባለው ሀገራዊ ፋይዳ ሰላምን ማስጠበቅ ደህንነትን ጸጥታን ማስጠበቅ ነው በጣም በርካታ ጉዳዮች አሉ በነገራችን ላይ ከዚህ ከቱላቢያ ወይም ደግሞ ባህላዊ አስተዳደር ስርዓት ውሳኔ ከተወሰነ በኋላ በቅጣት የሚገኘው ገንዘብ ተሰብስቦ ለማህበረሰቡ ማህበራዊ አገልግሎት መስጫ እንደ ትምህርት ቤት ሌሎች ማህበራዊ አገልግሎት መስጫ ተቋማት ባላቸው አቅም እንዲገነባበት ነው የሚደረገው ይሄንን መመልከት እንችላለን ማለት ነው ማማር በሀገር ፋና ቴሌቪዥን ላይ በተከታተላችሁት መልኩ በቡኖ በደሌ ዞን ዳቦ ወረዳ ዳኤ ቀበሌ ቅልጡ ቡፈታ ጎጥ ቱላቢያ ባህላዊ አስተዳደር ስርዓት ምን እንደሚመስል አብረን ተመልክተናል አብራችሁን ስለሆናችሁ እጅግ በጣም አድርገን እናመሰግናለን ማማር በሀገር ፕሮግራማችን ቡኖ በደሌ ዞን እንደቀጠለ ነው የሚገኘው አሁን ደግሞ የምንገኘው ቡኖ በደሌ ዞን ዴጋ ወረዳ ስናጋ ሀረዌ ቀበሌ ገበሬ ማህበር ቦካ ፋፋቴ ጋ ነው ስንመጣ እንደተመለከታችሁት እንግዲህ 100 ያህል ኪሎ ሜትሮችን በመኪና ተጉዘን መተናል ቀሪዎቹን ደግሞ አስቸጋሪ የሆነ መንገዶችን ያው ክረምትም ስለሆነ ጭቃማ ነው አካባቢው ወንዞች ማናንድ ቦታ ላይ የሞሉ ነበርና እነዛን አስቸጋሪ መንገዶች ተሻግረን እዚህ ደርሰናል እውነት ነው እየወደቀን እየተነሳን ማለት ይቻላል ትንሽ መንገዱ የጭቃማ ባህር ያለው በእግራችን ከ30 እስከ 40 ደቂቃ ያክል መንገድን ተጉዘን ነው የደረስነው እዚህ ቦካ ፏፏቴ ከኋላችን እንደምትመለከቱት በጣም ደስ የሚል ገጽታ ያለው ፏፏቴ ነው እንግዲህ የፏፏቴው ቀለም እንደምታዩት የወርቃማ ከለር ወይም ደግሞ የብርዝ ወይም የጠጅ ከለር አለው ብለውናል እዚህ አካባቢ ነዋሪዎች ምክንያቱም ደግሞ ክረምት ላይ ሲሆን እንደዚህ አይነት ከለር አለው በጋ ሲሆን ደግሞ ይቀየራል የተለየ መልክ የተለየ አይነት ውበት እንዳለው ሰምተናል ፕሮግራማችን ማማር በሀገር ነውና እንደዚህ አይነት የተፈጥሮ መስህቦችን ስናገኝ ደግሞ ለእናንተ ለተመልካቾቻችን እናሳያችኋለን በነገራችን ላይ ቦካ ፏፏቴ
ስፋቱ ወደ ጎን ማለት ነው 100 ሜትር ያክል ሲሆን ወደ ታች ያለው ጥልቀት ደግሞ 40 ሜትር ያክል እንደሆነ ሰምተናል። አዎ በነገራችን ላይ አሁን ክረምት ስለሆነ ጥልቀቱን በደንብ ልናየው አልቻለም። ምክንያቱም እታች ያለው ውሃ ወደ ላይ ከፍ ስላለ ጥልቀቱ ቢያንስ ቁመቱ እስከ 5 ሜትር ያህል ብቻ ያለው እንደልንመለከት ይቻለው በጋ ላይ 40 ሜትር ጥልቀት እንዳለ ነው እንግዲህ የተነገረ። እኛ ክረምት ላይ ስለመጣን ይሄንን ገጽታ ነው ልንመለከት የቻልነው። እንግዲህ እዚህ ፏፏቴስ የተለያዩ እንስሳት አሉ፣ ጉማሬን ጨምሮ አዞ፣ አሳዎችና ሌሎችም አሉ። አካባቢው ደግሞ በጣም በደን የተሸፈነ ስለሆነ የተለያዩ የዱር እንስሳት እዚህ አካባቢ ይኖራሉ፣ አንበሳን ጨምሮ። ያው እንዳጋጣሚ ሆኖ ዛሬ ልናገኛቸው አልቻልም። ተመልካቾቻችን ማማር በሀገር ዝግጅታችን እንግዲህ እዚህ ቦታ ላይ ሆኖ አንድ ዝግጅት ወደ እናንተ ያደርሳል። አዎ እዚህ ቦታ ላይ እንግዲህ እኛ ብቻ ሳንሆን ሌሎች የተዘጋጁ የአካባቢውን ማህበረሰብ ባህል የሚወክሉ የሴቶችን ሙዚቃና ጭፈራ እናሳያችኋለን። ከዛም ባለፈ ደግሞ የወንዶችን ፉከራ ባህላዊ ነው በጣም ደስ የሚል ለእናንተ ለተመልካቾቻችን እናስቀኛችኋለን። እኛም ልብሳችንን ቀየር ቀየር አድርገን አይደል ተመሳስለን ከአካባቢው ነዋሪ ጋር ተመሳስለን ተመልሰን እንገናኛለን። እንደዚህ አይነት ውብ ቦታ ልብን በጣም የሚማርክ የሚሰቅዝ ቦታ እናንተም ተመልካቾቻችን እንግዲህ ሲመቻችሁ መታያችሁ እንደምታዩ ተስፋ እናደርጋለን። ወደ ጭፈራውና አሽለላው እንሂድ።
ለማናዳሚ ለቂማይኬ ለባሳቢኬ ለሮተሞ Lemmi ko ya lencha kong ati gota ra orof te male ti yartu mara te male mal tu mai ke da kanja le mabem. La manada mi, la que maike, la wasabi que derroto. Calala, calala vali shorera. Calala, calala vali shorera. Ira bolle kenya, calala vali shorera. Calala, calala vali shorera. Arka warka vane, calala vali shorera. Calala, calala vali shorera. Tokumatim sanna, calala vali shorera. Calala, calala vali shorera. Rakono tirufu, calala vali shorera. Calala, calala vali shorera. Yosu inji fanna, calala vali shorera. Calala. Halala vali shorera Rufte jolem buno kalala vali shorera Halala, halala vali shorera Alana, alana natti telera Alana, alana natti telera Alana, alana farri telera Alana, alana farri telera Hemme, hemme, hemme Urrovile ya valo yelaka gondi rebu Urrovile ya valo yelaka gondi rebu Urrovile ya valo yelaka gondi rebu Robile ya valo, el acagón diremos. Gota yo le queña, ya valo, el acagón diremos. Robile ya valo, el acagón diremos. Gota yo le buno, ya valo, el acagón diremos. Robile ya valo, el acagón diremos. Ya guca tocó de, ya valo, el acagón diremos. Robile ya valo, el acagón diremos. Ya guca lo comde, ya valo, el acagón diremos. Robile Ya valo ela cagoniremu Lupu ese que se ya valo ela cagoniremu Robile ya valo ela cagoniremu Lupu wakatega ya valo ela cagoniremu Robile ya valo ela cagoniremu Yako chubi yako ya valo ela cagoniremu Robile ya valo ela cagoniremu Hemes, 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 hemes ማማር ባሃገር ነው የተከታተላችሁ የምትገኙት ተመልካቾቻችን በቡኖ በደሌ ዞን የተለያዩ አካባቢዎች በመንቀሳቀስ የተለያዩ ጉዳዮችን ወደ እናንተ ያደረስን ነበር በተለይ ደግሞ ገጠራማው አካባቢ ላይ የተለያዩ መገለጫ የሆኑ ነገሮችን ወደ እናንተ አድርሰን አሁን ደግሞ ወደ በደሌ ከተማ ትንሽ ቀረብ ብለናል ከበደሌ ከተማ 7 ያህል ኪሎ ሜትር ርቀት ላይ የሚገኝ አንድ ሃይቅ አለ አባ ደፋር የተሰኘ ሃይቅ ላይ ነው የምንገኘው እንግዲህ ናው እንግዲህ ሃሮ አባ ደፋር ወይም ደግሞ ያባ ደፋር ሃይቅ እንዲህ ከጀርባችን እንደምትመለከቱት አነስተኛ ይመስላል ነገር ግን ጥልቀት እንዳለው ነግረውናል እዚህ አካባቢ ነዋሪዎች ከዛም ባለፈ ደግሞ ይሄንን አካባቢ ለማስዋብ ለማሳመር አሁን ስናየው ምንም ነገር የለውም ማለት ያዝም ብሎ የአረሞች የበቀሉ ነገሮች ዛፎች ምናምን አሉ ነገር ግን አዎ በሚገባ አለማም ስለዚህ ይሄንን አካባቢ ለማልማት ደግሞ የከንቲባ ጽፈት ቤቱ ከጅሞ ዩኒቨርሲቲ ጋር በመተባበር ከሚቀጥለው አመት ጀምሮ ይሄንን ቦታ ሙዚየሞች እንዲሁም ደግሞ የመናፈሻ አገልግሎት የሚሰጡ ልዩ ልዩ ቦታዎችን ለመገንባት ለማሳመር ተዘጋጅተናል ይላሉ። አዎ እንግዲህ ይሄንን ለማልማት የተያዘ እቅድ አለ 400 ሚሊዮን ብር እንደ ቅር ተይዟል በቀጣይ አመት ደግሞ 92 ሚሊዮን ሙሉ ለሙሉ ተለቆ ወደ ስራ እንደሚገባ ነው እንግዲህ የተነገረን ይሄ እንግዲህ ሃይቅ ከዚህ በፊት ልጆች መተው የሚያድጉበት የሚጫወቱበት የሚዋኙ በሚበሩቁበት ነው በዚህ ሃይቅ ተጫውቶ ያላደገ የዚህ አካባቢ ተወላጅ አለ ብለን መናገር አንችልም በተለይ ደግሞ የበደሌ አካባቢ ህፃናት ያደጉበት ነውና አሁን ደግሞ ባድግበት
ترونك بكابي عندما يدرج تصفى نادر قالن نينغريش لزاري بانواني يا لينا قال يعني شو عنيل اللي قلنا ده تكالي اسم ملكة زيا كوابي بوهاب تبعت أمي تاد النبيين نو وماسبو بزو فافاتيو تشالو كان زايت هوسنو تنو لتملكة جو تشادر رسنا عندما هايك وقام تنال تنش بيهون ممكن ككوابي ما هبرسب قار يتك أرانية تلك تاريخ ወይም ከህይወት ጋር የተያዘ ነገር እንዳለው ነው የተሰማነኛ በራሳችን ለማንኛውም አብራችሁ ስለሆናችሁ ከልብ እናመሰግናለን ተመልካቾቻችን የተለያዩ መገለጫዎችን ከዚህ አካባቢ ወደ እናንተ ያደረስን ነው የምንገኘው አሁንም ደግሞ አንዱ የዚህ አካባቢ መገለጫ የሆነ ጉዳይ ወደ እናንተ እናደርሳለን አብራችሁን ስለምትሆኑ እናመሰግናለን ፍቅርና ሰላም ከእናንተ ጋር ነን እናንተም በእያላችሁበት ፍቅርና ሰላም ከእናንተ ጋር ይሁን እንላለን እናመሰግናለን አብራችሁን ስለምትሆኑ አንኮ ደራርቱ ተሬሳ እንደማ ስሜ ደራርቱ ተሬሳ ይባላል የምኖረው በቦኖ በደሌ ዞን ሲሆን የምሰራው በባህልና ቱሪዝም ቢሮ የባህል ጥናት ዘርፍ ውስጥ ነው 365 ቀናት የተለያዩ የኦሮሚያ ዞን አልባሳትን የቀያየርኩ በመልበስ ነው የምታወቀው ኛ ከሰጅረኒ ጅጅጅሬ እሳው ፈቹዳኒ ከነኒ በካሙ ጀቹር ዳርሳዊ ግ ግ
ያውቁታል እርሶ አከባቢው የቱሪስት መስህብ የተፈጥሮ ይፋ ብቻ አይደለም ያለው
ታሪካዊ ቦታ ነው ብለውን ነበር ለምን አይነት መልኩ ነው ታሪካዊ ሊሆን የቻለው ይሄ አካባቢ እንግዲህ ይሄ አሁን የምንገኘው ደንገዋጭ ፋፋቴ ነዋሻ ነው ባለው ደንገዋጭ ፋፋቴ ነዋሻ ተባለበት ምክንያት አንድ ፋፋቴም አለው ሁለተኛ ደግሞ ዋሻም አለው ዋሻው በጣም ብዙ ኪሎ ሜትሮች በጣም ብዙ ሜትሮች ርቀት ያለው ዋሻ ነው ፋፋቴ ደግሞ ይሄው እንደምታዩ በጣም የቱሪስት መስህብ ነው ደንገዋጭ የተባለበት ምክንያት አዋጅ የተባለ ሰው ያርስ ነበር ድሮ ዳንጋ ማለት ደግሞ ድንበር ማለት ነው አዋጅ የተባለ ሰው እዛ አካባቢ ድንበሩ ያርስ ስለነበረ ሰዎች ዳንገዋጭ አዋጅ የሚያርስበት የሱ ድንበር ነው ብለው ነው ስም የሰጡት ፋፋቴው ደግሞ አባሞሳ ነው አባሞሳ የተባለ ሰው ነው ያገኘው ለመጀመሪያ ጊዜ ምክንያቱም ድሮ ሰዎች እንደነገርኳችሁ እዚያ አካባቢ እርሻ ያርሱ ነበረ እርሻ ሲያርሱ ዝንጀሮ ጦጣ ከዚያ አካባቢ ከዋሻው ወጥተው እህሎቻቸው ስለሚጨርሱ ስለሚበሉባቸው አባሞሳ ግን አንድ ቀን ይመጡና እነዚህ ዝንጀሮች እነዚህ ጦጣዎች የት አድረው ነው እህሌን የሚጨርሱብኝ ብለው ሲፈልጉ ይህን ዋሻ ይህ ፏፏቴ ለመጀመሪያ ጊዜ ያገኙት ነው ይባለው ዋሻው ደግሞ እዚያ አካባቢ ላለው ህዝብ በጣም ባለውለታ ነው ምክንያቱም በጣሊያን ዘመን ሰዎች ዋሻው በጣም ሰፊ ነው ተፈጥሮ ያሳመረው ነው ከብቶቻቸው ልጆቻቸው እዚያ አስቀምጠው እዚያ አካባቢ ከጠላቶቻቸው ጋር የተዋጉ ልጆቻቸው ከብቶቻቸው እንዳይጎዱባቸው እዚያ ያውሏቸው ነበር እና ባለውለታችን ነው እንዳያችሁት ማለት ነው አዎ ተመልካቾቻችን ወደዚህም ስንመጣ ያያየን ነበርና የተፈጥሮ ቡና አለው አይደለ ቦታው መንገዱ በጣም የተጠበቀ ነው ማን ነው የሚጠብቀው ማን ነው የሚያስተዋውቀው ይሄን ቦታ እንግዲህ የተፈጥሮ ቡና አለው እንዳያችሁት ይሄ የተፈጥሮ ቡና ሰዎች እዛ ካባቢ ቡና ያላችሁ ሰዎች ስላሉ ዋሻው ይጠብቁታል ግረ መንገዳቸው ደግሞ ቡናቸው ይጠብቃሉ እና ዋሻው ደግሞ በባይና ቱሪዝም ካርታ አለው የራሱን ካርታ አለው 7.126 ሄክታር ነው የተከለለው የተከለለ ካርታ አለው የራሱን ፕላን አለው እና ህዝብም ይጠብቃል ማለት ነው አካባቢ ህዝብ ግንዛቤ አለው አሁን ችግራችን ኢንፍራስትራክቸር እንጂ ህዝቡ ጥቅሙን ያውቃል ማለት ነው ብዙ ጎብኚዎች ስለመጡ የሀገር ውስጥ ጎብኚዎች ይመጣሉ እና የተለያዩ ዩኒቨርሲቲዎች ሪሰርቻቸውን እዚህ ይሰራሉ ተማሪዎች ይመጣሉ አገሪን ወቅ ፕሮግራም በክለብ ተደራጅተው ተማሪዎች ትምህርታቸውን ተምረው ሲያበቁ ወደዚህ ይመጣሉ እና በጣም ታዋቂ ነው ዋሻው እናመሰግናለን ተመልካቾቻችን እናንተም መታችሁ ብታዩት በጣም ተወዱታላችሁ ክረምት ላይ ብቻ አይደለም በጋ ላይም እንደዚህ ነው ውሃው እንዴት ነው የውሃው መጠን በጋ ላይ እንግዲህ ትንሽ ቀንስብናል እንግዲህ ያይለውን ኃይልም ያገኘው በዚህ በክረምት ነው በተለይ ከሰኔ ወር ጀምሮ ማለት ነው ከሰኔ ጀምሮ እስከ መስከረም መጨረሻ ድረስ በጣም ያየለ በጣም ነው አትራክቲቭ ሆኖ ሰዎችን የሚስበው እና እዚህ መጣ ሰው ሁሉ ደስተኛበታል እንዴ በእጅ ያዙት ወርቅ አንዳንዴ ይሆንና ሰዎች በእጃቸው ያለውን ብዙም ልብ አይሉት እናንተ መጣችሁ ትዝናናላችሁ እዚህ አካባቢ ነዋሪዎች ወደዚህ ፏፏቴ መጣችሁ ህዝቡም ደሞ ግንዛቤ አግኝቶበታል የሚያስጎበኙ ስራ አጥ ወጣቶችን አደራጅተናል ችግራችን አሁን ኢንፍራስትራክቸር እንጂ በጣም ታዋቂ ነው የሚሆነው በጣም እንደ ቡኖ ተበደለ ዞን እንደ አካባቢም በጣም የታወቀ እንትን ነው ማለት ይቻላል እናመሰግናለን ተመልካቾቻችን እንግዲህ ይህ ቦታ ታሪክንም ውበትንም አንድ ላይ አጣምሮ የያዘ ድንቅ ቦታ ነው ቦታው የሰው ልጅ አስቦት የሰራ ነው ይመስለው ከላይ ውሃው እየፈሰሰ ነው የሚገኘው ዋሻው በራሱ እንደ ዳስ አይነት እንደዚህ አይነት ገጽታ አለው በዛ በኩል እንደምናየው ፏፏቴው እየወረደ ነው እዚህ ጋር ካፌ ነገር መስሎር እዚህ ጋር የተዝናናን በውሽንፍሩ እየተደሰትን ማሳለፍ የምንችልበት ትልቅ አጋጣሚ ይፈጠረ መንገድና ሌሎችም ወደዚህ መዳረሻ ቢሰራ የሚመለከታ አካል ቢመለከተው ጥሩ የቱሪስት መዳረሻ ቦታ ሊሆን የሚችል ነው አዎ እውነት ነው እንግዲህ ሁላችንም እዚሁ አካባቢያችን ላይ ያለውን ነገር በመቃኘት ነው ብዙ ነገሮች የሚጀመሩት እና እዚህ አካባቢ አንድ ሙዚቃ ተሰርቷል ሲባል ሰማን የግሌ ሲራጅ ትባላለች ይህንን ሙዚቃ በኢንስትሩመንት ብቻ በመጠቀም የሰራች ናት ስለዚህ በእሷ ሙዚቃ አጅበን ይህንን አካባቢ እናስቃኛቸዋለን ተመልካቾቻችን ማማር በሀገር ነው ፋና ቴሌቪዥን ላይ ትገኛላችሁ
ቻችን ያዜብንላችሁ እዚህ ዴጋ አካባቢ እንግዶችን ለመቀበል የሚያደርጉት ባህላዊ ጨዋታ ነው ወደ ዴጋ ወረዳኑ በተፈጠረው በተማርካችሁ እኛም በመንሰጣችሁ ፍቅር በመንንከባከባችሁ በመንጋብዛችሁ ማርና ወተት ተደስታችሁ ተመለሳላችሁ የሚል ጽብጥ ያዘ ባህላዊ ዜማ ነው እነት ነው ማማር በሀገር ላይ እንደመገኘታችን ደግሞ ለእናንተ ለተመልካቾች የሚመጥሩ ብዙ መሰናዶችን አስተናርተናል ከነዚህ መካከል ደግሞ ከዴጋ ባህላዊ ቡድን ጋር ቆይታ የምናደርግበት አንዱ ነው ቀደም ሲል እንግዲህ ፋፋቱ አከባቢ ሆነን ለእናንተ ለተመልካቾቻችን እንደይናችሁ ያላችሁ ነበር ቦታውንም ያስቀኘናችሁ ቆይታ አድርገናል አሁን ደግሞ ያው ያንድ ማህበረሰብ እንግዲህ መገለጫ ከሆኑት መካከል ባህሉን የሚወክሉ የራስው የሆነ ስርዓቶችን በሚያከናውኑባቸው ሰዓት የሚጠቀሟቸው ባህላዊ ሙዚቃዎች አንዱ ናቸው ስለዚህ ከነዚህ መገለጫዎች መካከል ዴጋ የባህል ቡድን የተወሰኑትን ያቀርብልናል ይህ የባህል ቡድን እንግዲህ ስርባ ጎታና ስርባ ቦካ የተሰኘውን ባህላዊ ሙዚቃ ነው ለእናንተ የሚያደርሰው ይህ ሙዚቃ ደግሞ በተለያዩ ማህበራዊ እሴቶች ላይ በየደረጃው በተለያዩ ጉዳዮች ላይ የሚዜሙ ናቸው ከነዚህ ባህላዊ ቡድኖችና ወደ ከተማም ደግሞ ወጣ ያያልን ከአፍረን ቡኖ የባህል ቡድን ጋር ቆይታ እናደርጋለን ስለምትሰጡን ጊዜ እናመሰግናለን ማማር በሀገር ይቀጥላል ديتيون سربي مالي بيباكو تبركا جدبامبورا غوراجا ارجمي بالا غوراجا ديتيون سربي مالي بيباكو تبركا جدبامبورا رمي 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 የለፈይ የለፈይ ታሰኮ መርገጨ ተያመታረ ዮማለማሪ አቺገልቴ ጌሶ ቦልዲታረ ዮማለማሪ ዲነከብደ ቦቸርፊታረ ዮለፈማሪ ሁርሜ ጉርባ ኢሰኒቱ ለፈኒቱ ያካተለ አከመለ የኩርሜኮ የኩርሜኮ ሁርበሰለ ከበራሱ ኩርሜንልማ እንበኛቱ በሰኛቱ አከመለ የለፈይ የለፈይ ታፊሲያም ሲሳፈ አንታፊና ሙጀተረ ወሲዋ ሙጀተረ አማንታፊሲያም ሲሳ አማዋሲሲዋም ሲሳ ኩርመባ ኮንጀቱ ኩርመባ ኮንጀቱ ኩርመባ ኮንጀቱ ኩርመባ ኮንጀቱ ኩርመባ ኮንጀቱ የለፈይ የለፈይ ነጋንብዴ ነጋንገሊ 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 ተመልካቾቻችን ማማር በሀገር ፕሮግራማችን በቡኖ በደሌ ዞን እንዳማረበት እንዲህ ደመቅመቅ ብሎ ለእናንተ እየደረሰ ነው የሚገኘው ማማር በሀገር እንግዲህ የተለያዩ የሀገራችን ክፍሎች ባህል ታሪክ ቅርስ የተፈጠሮ መስህብ ወደ እናንተ የሚያደርስ ፕሮግራም ነው የተፈጠሮ መስህብ አንዱ መገለጫችን ማማሪያችን ነውና አሁንም በቦካ ፏፏቴ አንቮብን ደመቅመቅ ብለን ይሄውዚሁ ተገኝተናል ቀደም ሲል እንግዲህ የአፍረን ቡኖ የ ዞኑ የባህል ቡድን ሙዚቃ አቅርቦልን ነበር ወደዚህ ደግሞ ከመጣን በኋላ የዴጋ ወረዳ የኪነት ቡድን በተለየ መልኩ ባህላዊ የሙዚቃ መሳሪያ ሳይኖር ባህላዊ ልብሳቸውን ለብሰው ቱባ ባህሉን በጠበቀ መልኩ ወደናንተ አድርሰዋል አዎ እነት ነው ማማር በሀገር እንግዲህ ቀደም ሲል እንደገለጽሽው ትኩረቱን ቱባ የሆነውን ባህል እንዲሁም ደግሞ ተፈጥሮን ሀገራችን ላይ ያሉትን ቅርሶች ከመስተዋወቅ ባህሎችን ከመውጣት በተለይ እንደዚህ ራቅ ያለ መንገድ መተን ትክክለኛውን ባህል ተመልካቾች የምናደርስበት መሰናዶ እንደመሆኑ እንደምትመለከቱት ከጀርባችንም በከብቶች ታጅበን ከፊት ለፊታችን ደግሞ ቦካ ፏፏቴ ስር ነው የምንገኘውና በጣም ደስ የሚል ድባብ ያለው ቆይታ እያደረግን እንገኛለን አሁን ደግሞ ከእንግዶች ጋር ነው የምንገኘው እንግዶቻችን ራሳቸውን ያስተዋውቁልናል
كزي كباهل بودنو كينت أبالات عندنا نم دمو كزونو باهلنا توريزم بالمو يا جارنو من الجنيونا راسنا استوابك لنا الماني بالات سموش يا بونو بدلزون يا بالنا أرت بالمو يعني نا ك ممكن بسلام وده بونو متاعشو بلن تكبلنا شوال نسوم دمو نزي سماشون استوابك شوال سمي دسالين اتفا يبالالو يمتاوت كبونو بدلزون كديكا وردا كيسناغا هروي قبلي غبري ما هرستنو اكرواچون سلامتاچون كلبنا مسغنالن غاشاو ودانت نملسنا بزونو كينه طببن كماصدق انصار موسيقى وزوازي ياندن ماهبرسب باهل تاريخ ارس يتفطرو مسب يزو يماصدق يماقويت اقمو بتام كفتهنيا نونا بزي زون لاي من يتسرا نو ميغنيا اوستي بونو بدلي زون كتقورقورچ وين كيلوبابور غار نبرن ب 2008 نو اند منغست زون مون علبن بلن زون يون نو معناتنا انا كزان غزي جمرو اند رينغا تقلاي مينستراچن زي متو نبره متوم اند ادرا ستو نبره اند باهلنا توريزم بيرو ماننو زي بمتو قطر تقلاي مينسترو زي سبسبا باكايدو قطر سيايو منم مايت كني طببي ال نبره اند بونو بدلي معناتنو انا ادرا مسطاچو زي يالاچوت يا باهلنا توريزم سراتنيوچ እና የዚህ አስተዳደሮች አደረም ስጣቹ አንድ ኪነጥበብ በዚያ አመት ውስጥ አቋቁማቹ ማየትን እፈልጋለሁ ብሎ ሄዱ። እኛም እንደተባለው በዛ ሰዓት ከየወረዳዎች ላይ ያሉትን የአርት ስራዎችን የሚሰሩ ሰዎችን በተለያዩ አርት ስራ የሚሰሩ ሰዎችን አሰባስበን ከነዛ ሰዎች ውስጥ በመምረጥ ማለት ነው በተለያዩ ዘርፍ ባህላዊ ሙዚቃዎች እንደ ዘመናዊ ሙዚቃዎች ድራማዎች መነባነቦች የሚሰሩ በጣም ብዙ ታለንት ያላቸው ልጆች አይታቸዋል ቀድም አይታቸዋል እና አፍረን ቡኖ የሚል መጠሪያ ስም ያለው አንድ ጥበብ አዘጋጅተን ወደ ስራ ገባን ማለት ነው እና ይሄን ስራ ስንሰራ ህብረተሰቡ ሙሉ የዞኑን ህብረተሰብ አሳትፈን ነው ርትኬትን ርሲትን ምናምን ወደ ወረዳዎች በማውረድ ገቢን በማሰባሰብ የተለያዩ መሳሪያዎችን ሰርተን ገስተን ወደ ስራ አስገባናቸው ማለት ነው እነዚህ ሰዎች እነዚህ ልጆች እና አሁን ደግሞ ያሉበት ወደ ባንድ ልናሳድጋቸው ነው እነዚህን ክነጥበብ ካም በፊት ሃውሶ አፍረምቡኖ ነው የሚባሉት ባንዲ አፍረምቡኖ የአፍረምቡኖ ባንድ ለማስባል አሁን ደግሞ ላንዶር ከላይ ከኦሮሚያ ትላልቅ ችሎታ ያላቸው ሰርቲፊኬት ያላቸው ባለሙያዎች በድራማ ዘርፍ በቲያትር ዘርፍ በሙዚቃ ዘርፍ እንደውም ሹብሳ በእንቅስቃሴ በውዝዋዜ ዘርፍ ያመጣናቸው ባለሙያዎች አሉ ለአንዶር እናንተ ማይታቸዋል እነዚህ ሰዎች ቀድም ማይታቸዋል እና እነሱ ያሰለጥሉን ነው 9 ወረዳና አንድ ከተማ ነን ያለን አንድ ከተማም አለው 9ም ወረዳም ዛሬ እንዳያችሁት እንደ ደጋ ወረዳ በየወረዳው እንደምናየው ማለት ነው ሙሉ ራሳቸውን የቻሉ ኪነት ጥበብ አላቾ ማለት ነው 9ም ወረዳ ኪነት ቡድን አላቾ 9ም እዚ ጋር ደግሞ እኛ ያያየን ነበር ተፈጥሮ እንደዚህ አይነት ፋፋቶች በጣም በርካቶች ናቸው አሉት አረለ እዚያ አካባቢ እነሱንስ ለማስተዋወቅ በተለይ ደግሞ ሊጎበኝ የመጣ እንደዚህ አሁንኛ በቴሌቪዥን መስኮት ለብዙዎች መድረስ እንችላለን ሌሎች ግን ይሄንን ፋፋቴ በጣም ሰፊ ነው 100 ሜትር ያክል ርዝመት አለው አረለ ወደ ጎን ስፋት አለው እንዲሁም ጥልቀቱ 40 ሜትር አካባቢ ነው ይሄንንስ ለማስተዋወቅ ምንድነው የምትሰሩት ስራ ይሄንን ለማስተዋወቅ እንደ ቡኖ በድሌ ዞን የፕሮሞሽን ክፍል አለን እና በዛ ፕሮሞሽን ስራ የምንሰራው እንደዚህ አይነት ቦታዎች ብዙ አለን እንደዚህ ዛሬ ያያችሁት ይሄን ነው ነገ ከነገ ወዲያም እድሉን ልታዩት ትችላላችሁ በጣም ብዙዎችን ለሚዲያም ለህብረተሰቡም ያሳወቅን ያለ ነው የትቻለን ያለና ቀን ምንድነው ሶሻል ሚዲያ ነው በሶሻል ሚዲያ የአርት ስራውንም የባህል ስራውንም የተለያዩ ስራዎች ምን ሰራው በሶሻል ሚዲያችን የቡኖ በደሌ ባህልና ቱሪዝም ቢሮ ብሎ ሶሻል ሚዲያ ፔጅ አለን የፌስቡክ ፔጅ ሌላም ደግሞ የዩቲዩቦችን ተጠቀማለን የተለያዩ ድረገጾችን ተጠቅመን እናስተዋውቃለን ከዚህ ሙጪ ደግሞ እንደ ቡኖ በደሌ ሰራ ነው እነዚህ አይነት ቦታዎችን ለማስተዋወቅ ዘንድሮ ትልቅ ስራ ነው ሰራ ነው ማንንም ሳንጠብቅ እንደ ዞኑ ለ10 ቀን ማንኛውም ሰው ያለውን
يا تورست مسبوطة موك علبت بلن قومي بيا كبري هاجرن النوك يميل بيت مرتبيت ولا إن نزا وردو ور بيك قبلها شو وردو يعني نجرن دي قبنيو ملو بزونو انتنال مالنا توسنو لا سرك أن توسنا إن نزا كلهم هاجرن النوك بميل انتنا يعني سرتن نزي بمستوك بتلاقي نزي منجر للا شون كان منجر نديو تعبت وده بدل لي كتما يتأجر وده أرات متو ميلين منام تيزوبت فينش أبا هرو أبا دفار مي بالله زالة يوم كجيم ماين برسيكا بزوس راي سرانو إيه نم دمو لمعلومات فينش أفي هولك أدن جواج يمي بال بوتالة سنو دمو كسكبار لما رستو سنو لنا متوم قومي تولنا البكدم إيه نو لي سرانو بمندنو يا مستوك بروموشنات سنو ما تيالن سراس سنو كاشي ودر سون ملس እዚ ቀደም ሲያቀርቡልን በጣም ደስ የሚል በውዝዋዜ በባህላዊ ቃና ባለው ዜማ ጭምር ስታቀርቡልን ነበርና አዎ እነዛ ዜማዎች መች መች የሚቀርቡ ናቸው እነኚህ ዜማዎች የሚቀርቡት አንደኛው የልጃገረዶች እና የወጣቶች ወንድ ወጣቶች ዘፈን ተብሎ ይሁን የራሱ ፓርት አለው ማለት ነው የወንዶችና የልጃገረዶች ዘፈን ሲርባ ዱርባ بأورومينيا سربدربانو ميبالو أنا بأمارينيا يوند واتاتوشنا يسيت واتاتوش زفن مالتنو إيه زفن يمزفنو أني ميتشالال لليتي ميتشالال عند باهلقين عند أورومو باهلقين لليتنو ميبالتو لمن وندوشنا سيتوش يمي واددو لجاكردوشنا وندوش سي واددو يا مستر فكراتون ما ساوكنا ما سايتم يفلقوا تبايبلت بلليت جزينو تنش لمن يهبر تسبون باهل لما كبر سيبال ويمدمو يراساتون كبر لما تبك سيبالم فكر منوراتون عبرو تشاوتو يميازايو تبايبلت للزنو كاني ميتشالال جن بزون جزي جلسو هونو اي تايم اندزانو አሁን የምዘፈር የወንዶችና የወንዶች ወጣቶችና የሴቶች ወጣቶች ወይም ደግሞ ይሄ ሲርበዱባ የሚባለው የምዘፈን ግዜ አንድ ትላልቅ ባህሎች ባመት የሚከበሩ አሉ አይደል እንደ ጥምቀት አልፎ አልፎም እንደዚሁ አንዳንድ ትላልቅ የሆኑ ባህሎች አሉ ያኔ እነኚህ ባህሎች ሲከበሩ እናታቸውንና አባታቸውን ፍቃድ በመጠየቅ አስፈቅደው ቀና ቆመው የሚዘፈኑ ግዜም አለ ለሊትም አለ በዚህን ግዜ ነው የሚዘፈነው አልፎም ደግሞ የጋብቻ ግዜያቸውን የጋብቻ ግዜያቸውን ማለት ነው እነሱ ሊጋቡ ሲሉ ይዘፈናል በቃ አንድ ወንድ አጭቷት አንድን ልጃገረድ ሲያገባ ወደ 3 4 ቀን ሲቀራቸው ይዘፈናሉ በቃ ያኔ እንግዲህ የነኚ የውል የሁለቱም ቤተሰቦች ማለት ነው ይህ ዝግጅት ሲደረግ ያውቃሉ ይህ ሲዘፈንም ያውቃሉ ፍቃደኛ ሆነው ተጠባብቀው በቃ ጉዳዩን አብረው ይፈጽማሉ ማለት ነው ሁለተኛው ያለው ሲርበጎታ ነው የሚባለው ሲርበጎታ የሚባለው አንድ ይሄ እንደገራችን ባህል ሰዎች ገዳዎች የሚባሉ አሉ አንበሳ የሚገሉ ጎሽ የሚገሉ ነብር የሚገሉ አንዳንድ አዳኞች አሉ። እነኚህ አሁን ሆኖ ብለው ይሄንን ጫካ እንደ ባህላችን ማለት ነው ፍለጋ አይሄዱም ለመግደል ማለት ነው። አንዳንድ ጊዜ እንደ ጎሽ እንደ አንበሳ አንበሳውን ከብቶችን በመለበላት ጎሽም ደግሞ ወጥቶ ሰውን በመብላት አንዳንድ የማይጠበቅባቸውን ነገር ሲፈጽሙ አድኖ ይገሉታሉ። ለምን በሰው ህይወት ላይ ጉዳ ስለሚያደርሱ በማለት አልፎ አልፎም ደሞ እንደ ዛሬ ሳይሆን ፊት ማለት ነው እንደ ባህላችን አድኖ የሚገሉትን ሰዎች አሉ ማለት ነው ባህል በመሆኑ እንደ ጀግንነት የሚያንጸባ ለማንጸባረቅ ወይም ደሞ ለማሳየት ይደረጋል ያኔ ነው የዘፈን የሚዘፈነው አልፎም ደሞ አንዳንድ ደቦ ሲለመን ሰው ደሞ በብዛት የቤተከማቼ ቦታ ይሁን የደስታ ባለቤት ነው ሲደስት ማለት ነው በመጨፈር በመዘፈን ነው የሚያሳዩት በዚህ በዚህን ጊዜ ነው የሚታየው ማለት ነው እኔ ራሴ አንበሳንም ገዳይ ነኝ ገድለው ያቃሉ አው ገድዬ ያቃሉ ጎሽንም ገድዬ ያለው
ብዙ አሉ እንግዲህ አሁን ላይ ፈቀድም ያው ከዚህ በፊት እንደ ጀግንነት ይቆጠር ነበር አዎ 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 ያው የዱርን ሰዓትን ከመጠበቅ አንፃር የቀረ ነገር ሆናል ከዚህ በኋላም አያድኑም ብለን እናስባለን ማደን የለም ቀርቷል አይደረግ የተባለው አይደረግም እስቲ ለማንኛውም ባህሉን ለማወቅ ያህል ደስ ካሎት የሙዚቃ ዘፍ አንደኛውን ይጫውትልን ጥሩ እንግዲህ እኔንም እናንተንም ህብረተሰባችንንም ያስደስታል ብዬ ከመያቀው ቀረርቶይ ነው ማለት ነው ደስ ይላል ምን ብዬ ነበር እንግዲህ ያኔ የሚጫወተው ጎሽ በገደልኩ ጊዜም አንበሳም በገደልኩ ጊዜም እንዲህ ብዬ ሲንቀራራ ነበር ማለት ነው ሲጆሌ ቢያባቆ አትኒ ጆሌ ሊያባቆ ትጆሌ ቢያባቆ አትኒ ቸሰረባካንዶ ምን ስራዎችን ነው የምትሰሩት? የክህነት ቡድናችን ይመስገነው ብዛታችን ከፋብሪክ ከ20 እስከ 25 ነው ያለ ነው ማለት ነው ለወረዳ ደረጃ በይበልጥ እኛ አሁን ምንም ደሞዝ የለንም በነጻ ጉልበታችን ነው ሀገራችንን ስለምንወድ ለሀገራችን ፍቅር ለህዝባችን ፍቅር ስንል ነጻ ጉልበት ነው የምንሰጠው ማለት ነው ከወር ሁለት ጊዜ ነው የምንገናኘው በሁለት ሳምንት አንዴ ማለት ነው የምንገናኘው ትሬኒንግ የምናደርገው ከሳምንት ሁለት ከወር ሁለት ቀን ተገናኝተን ነው እንደዛ ትሬኒንግ ወስደን አንዳንድ ጥሩ ጥሩና አንዳንድ አክቲቭ የሆኑ ቦታዎች ላይ ሄደን እንዲህ ወደ እርሻ የሚያርሱት ሰዎችን ጋር ሄደን እናበረታታቸዋለን የሚያስተምሩትን ጋር ሄደን እናበረታታቸዋለን ከዛ እነሱ ደግሞ እኛ ያሳየናቸውን ነገር ወይም ደግሞ የተጫወትንላቸውን የነገርናቸውና ካልተጫወትንላቸው ነገር አንዳንድ ነገሮችን በመማር ወደ ስራ በመለወጥ ማለት ነው ወደ ስራ በመለወጥ ደና እድገትና ደና እንቅስቃሴ ሲያሳዩ ነው የምናገኘው እናመሰግናለን በጣም ለነበረን ቆይታ ተመልካቾቻችን ማማር በሀገር ሰዓታችን ላይ እንገኛለን አምሮብን ተውበን እዚህ የሀገራችንን ቱባውን ባህል ቱባውን ተፈጥሮ ከምናገኝበት ቦታ ላይ ነው የምንገኘው ቆይታችን ይቀጥላል ቡኖ በደሌ ዞን ነው መገኛችን ቀደም ሲል እንግዲህ የዞኑን የኪነት ቡድን የአፍረን ቡኖን ተመልክተናል ወደ ኋላ ላይ ደግሞ እዚህ ደጋ ወረዳ ላይ መተን ደግሞ ከነዚህ ጀግና ሰዎች ጋር ቆይታ አድርገናል ለነበረ ጊዜ እናመሰግናለን ሚመለናመሊ ወራሶ ዳመሌ ዱዳሶ ዳመሌ ነቀብቴ ታለንዲ ሚመለናመሊ ሚመለናመሊ ወራሶ ዳመሌ ዱዳሶ ዳመሌ ሰመዘናለንዲ ሰኪ ሚመለናመሊ ሚመለናመሊ ቀሎ ሚመለናመሊ ሚመለናመሊ
ورثو دملي لودا دملي نكبت جالي بلو مي ملنا ملي مي ملنا ملي شكي مي ملنا ملي مي ملنا ملي ورثو دملي لودا دملي نكبت جالي سوبا برام دري تيتي زدو Barabara, agangu yanjato. Barabara, atuna tuluta. Barabara, bare titi todo. Barabara, dola amaranjata. Barabara, agangu yanjato. Barabara, atuna tuluta. Barabara, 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 barabara. Oh, stop. Shake me malana mali me malana mali Gallo me malana mali me malana mali Warra soda mali Soda soda mali Nagabde jalali Shake me malana mali me malana mali Gallo me malana mali me malana mali Warra soda mali Soda soda mali Bare titi soto, bara bara, ola amar ranjita, bara bara, alkangu yanjato, bara bara, tuna tiluta, bara bara, bare titi soto, bara bara, ola amar ranjita, bara bara, alkangu yanjato, bara bara, tuna tiluta, bara bara, bara bara ne, bara bara, bara bara, bara bara, bara bara. Warra jitu, warra jitu, warra dun dun. Sado sado, galatoma galatoma. ማማር በሀገር ፕሮግራማችንን ነበር ስትከታተሉ ቆይታ ያደረጋችሁ ተመልካቾቻችን በዛሬው ማማር በሀገር ፕሮግራማችን በሀገራችን ደቡብ ምዕራብ አቅጣጫ ወደ ቡኖ በደሌ ዞን በመሄድ በቡኖ በደሌ ዞን በሚገኙ የተለያዩ ወረዳዎችና ቀበሌ ማህበራት እንዲሁም ደግሞ በደሌ ከተማ ላይ በመገኘት የተለያዩ ዝግጅቶችን ወደ እናንተ ስናደርስ ቆይታ አድርገናል። አዎ በደሌ ከተማ ላይና አከባቢው ላይ ያለውን ነገር ዞኑ ላይ ያለውን ነገር በተወሰነ መልኩ ለእናንተ ለተመልካቾቻችን ልናሳይ ወደናል። ምክንያቱም ባህል በጣም ጥልቅ ነው። እንዲሁም ደግሞ ሌሎችን ማህበራዊ ሴቶች እንዲሁም ልናነሳቸው የምንችላቸው ታሪኮች በጣም ሰፊ ናቸው። ያለን ጊዜ ግን አጭር ነው። ስለዚህ ዋናው እና ምንላቸው መገለጫዎች ለእናንተ ለተመልካቾቻችን ለማሳየት ሙከራ አድርገናል። ስለዚህ በቡኖ በደሌ ዞን ያሉት ነገሮች ምን ይመስላሉ? ተፈጥሮስ እንዴት ነው የሚለውን ነገር አይት አይት አድርገናል። እዚህ ከተማ ውስጥ ብቻ ሳይሆን በሄድንባቸው በደጋ ወረዳም ሄደናል። እንዲሁም ደግሞ በሌሎች ቦታዎችንም ለማየት ወደን ነበር። ስለዚህ ያሉትን ፏፏቴዎች እንዲሁም ደግሞ ሃይቅ አሳይተናቸዋል። ከዛም ባለፈ ግን ማህበረሰቡስ እንዴት ችግሩን ይፈታል በባህላዊ መንገድ እንዲሁም አስተዳደሩስ ምን ይመስላል ባህላዊ አስተዳደሩ የሚለውን ነገር ለእናንተ ለተመልካቾቻችን እያቀረብንላችሁ ቆይተናል። እንደወደዳችሁ ተስፋ እናደርጋለን። አዎ እነዚህ የዚህ አካባቢ መገለጫ የሆኑ ባህሎችና የተለያዩ ጉዳዮች ደግሞ በሙዚቃ ሲዋዙ ነበር ወደ እናንተ ሲደርሱ የቆዩት አፍረም ቡኖ የ
የዞኑ የባህል ቡድንና ወደ ዴጋ ወረዳ በመሄድ ደግሞ የዴጋ ኪነት ቡድን ቱባ ባህሉን ጭፈራውን ውዝዋዜውን ወደ እናንተ ሲያደርስ ቆይታ አድርጓል። እኛም በየሄድንበት አካባቢ እንግዲህ ጥሩ አቀባበልና ጥሩ ቆይታ ጥሩ መልካም ምድር ጭምር ስንመለከት ቆይታ አድርገናል። እንግዲህ ቡኖ በደሌ ዞን ዋና ከተማዋ በደሌ ከተማ ላይ ነው ዛሬ እንግዲህ ፕሮግራማችንን የምናጠናቀቀው። አዎ እንግዲህ ማማር በሀገር በጣም ሰፊ ነው የምናነሳቸው ነገሮች፣ ባህል፣ ታሪክ እንዲሁም ደግሞ የቀደምት ስልጣኔዎችን፣ ተፈጥሮን፣ ብዙ ነገሮችን እናነሳለን። በየአካባቢው ኢትዮጵያ ደግሞ እንግዲህ እንደምታውቂው ሀገራችን ባህላችን በጣም ሰፊ ነው። ስለዚህ እናንተስ አካባቢ ምን አለ? ምን ልናሳይ እንችላለን? ስለዚህ በማማር በሀገር ደምቀን ተውበን በእናንተም አካባቢ እንመጣለን። አዎ እንግዲህ እኛ በተለያዩ የሀገራችን ክፍሎች በመንቀሳቀስ የሀገራችን ባህል፣ ታሪክ፣ ቅርስ፣ የተፈጥሮ መስህብ የሆኑ ጉዳዮችን ሁሉ ተመልካቾች በያሉበት ሆነው እንዲመለከቱ፣ እንዲያስታውሱ፣ ከዚህ በፊትም የሚያውቁትን እንዳይረሱትም ጭምር ባህልም ተጠብቆ እንዲቆይ፣ ታሪክም ለትውልድ እንዲሸጋገር የሚያደርግ ፕሮግራም ነው። በዚህ መሰረት እንግዲህ በያላችሁበት ሆናችሁ እናንተም ግብዣ ካቀረባችሁልን በያላችሁበት ደርሰን ባህላችንን፣ ታሪካችንን፣ ቅርሶቻችንን መልሰን እናደርስ እንደርሳለን። ግብዣችሁንም እናከብራለን። እውነት ነው። እንግዲህ እናንተም እንደተመለከታችሁት ቱባ የሆነውን ነገር ቱባ የሆነውን ባህል ብናይ እኛም በዛ ባህል ብናጌጥ በባህላችን ብንደምቅ ደስ ይለናል እና ይህንን ባህል ጠብቃችሁ ያቆያችሁ ይህንን ባህል የሚከታተሉ ከስር ከስር እንዳይጠፋ ወደ መገናኛ ብዙኃን እንዲወጡ ለምታደርጉት ሁሉ ምስጋናችን ይድረሳችሁ እንላለን። አዎ እንግዲህ የዛሬውን ፕሮግራማችንን እዚህ ቡኖ በደሌ ዞን የተለያዩ አካባቢዎች በመንቀሳቀስ አብረናችሁ ቆይታ ያደረግነው ፍቅርና ሰላም ነን። በያላችሁበት ፍቅርና ሰላም ለእናንተ ይሁን እንላለን። ለሀገራችን ሰላምና ፍቅር ለመላው የዓለም ሕዝብ በአጠቃላይ ሰላምና ፍቅር እንዲሆን እንመኛለን። እኔና አንቺም ብቻ አልነበርንም፣ ፕሮዲሰር አለን፣ ዳይሬክተር፣ ካሜራ ባለሙያ፣ ሾፌርም ጭምር በተለያዩ አስቸጋሪ ቦታዎች ጭምር በመጓዝ የተለያዩ ጉዳዮችን ወደ እናንተ ጋር እንድናደርስ ሲያደርጉ የነበሩ ከጀርባችን የነበሩ በርካታ ባለሙያዎች አሉ። እነሱንም በእናንተ ስም እናመሰግናለን። አዎ በመተባበር ነው ሀገር የሚቀናው። ስለዚህ እኛም ተባብረን ይህንን ውብ የሆነውን ማማር በሀገር በፋና ቴሌቪዥን ለእናንተ ለተመልካቾቻችን አሳይተናችኋል እና የተባበረች ኢትዮጵያን እንግዲህ ተስፋ የምናደርጋት ኢትዮጵያ አለች። ሁላችንም የምንፋቀርበት ሰላም ያለባት ኢትዮጵያ ትሁን። ሰላማዊ ተስፋዬና ፍቅርተ ጌታቸው ከእናንተ ከተመልካቾቻችን ጋር ቆይታ አድርገናል። ማማር በሀገር ከዚህ ቡኖ በደሌ ዞን ወደ እናንተ ሲቀርብ ነበረ። ስለሰጣችሁን ጊዜ እናመሰግናለን። መልካም ጊዜ። Babori
ገላይ ብድሌና ዳበርሲየ ሹባለ በንካባየ ሹባና ዳበርሲካ ሰብ Batalaye, Palatan Sarani, to do a summer, and I got Marani. Can Raya Ubishani, Kokorisuda Gada, and Raya Ubifani, Nabochi Sugarada. Yeah.